Bismillahirrahmanirrahim. Elhamdülillahi Rabbil alemin. Salatu selamu ala Resulullah sallallahu aleyhi ve sellem. Kıbraçu ya RPC and Information Technology ተማሪዎች ዛሬ ላይ ኢንሻአላህ የመጀመሪያውን እንኳን ወደዚህ ትምህርት በሰላም እታችሁላለሁኝ። ዛሬ ላይ በአላህ ፍቃድ የመጀመሪያውን ሌቭል 1 ቻፕተር 1 የኮንተንት ትምህርት የምንጀምርበት ነው። ቀጣ ትምህርቱን ከመጀመሪያ በፊት እስኪ እንዴት አድርገን ትምህርቶችን ልናገኝ እንችላለን የሚለው ነገር ሃይላይት ለማድረግ ልሞክር። ያው የተለያዩ ትምህርቶች ሊለቀቁ ስለሚችሉ በተራውን ጠብቀን የምንከታተል ወንድም እህቶች ግራ እንዳንጋባ ቪዲዮ እንደዚሁም ደግሞ የተለያዩ በተለቀቁ ቁጥር ግራ እንዳንጋባ ዘንዳ መለያ ይሆን ዘንድ ሌቭል ደረጃ አንድ እዚህ ጋር እንደምናሳየው ሌቭል ደረጃ አንድ ከዛ በኋላ ቻፕተር 1 ያ ምዕራፍ 1 ለማለት ነው። ከዛ ሌሰን 1 ትምህርት 1 ብዬ በዚህ ለመከፋፈል ሞክራለሁ። ስለዚህ እንደዚህ አይነቱን ባየን ቁጥር ለምሳሌ ሌቭል 1 ይሄ ሌቭል 1 ነው። ከዛ በኋላ ቻፕተር ምዕራፍ 1 ነው። ዘን ትምህርት 1 ግልጽ ነው። ትምህርት 1 ከዚህ በኋላ ቀጥሎ የሚኖረው ምንድነው? ትምህርት ሌቭል 1 አንደኛ ደረጃ ላይ ከዛ በኋላ ቻፕተር 1 የመጀመሪያው ምዕራፍ ዘን ትምህርት 1 የምናገኘው ቪዲዮ ላይ እነዚህ አይነቶች ካየን ይሄ ትምህርት ሌቭል 1 ነው፣ ቻፕተር 1 ነው፣ ከዛ ትምህርት 1 ነው። ከዛ የሚቀጥለው ሌላኛው ደግሞ ትምህርት 2 ይሆናል። ከዛ ትምህርት 3 ትምህርት 4 እያለ ይቀጥላል። ስለዚህ እኛ የቆምንበትን በቀላሉ አይደንቲፋይ ማድረግና ከቆምንበት ትምህርት መቀጠል መቻል አለብን ማለት ነው። ስለዚህ ቻፕተር 1 ነው ይሄ፣ ቻፕተር 2 ወይ ምዕራፍ 2 ቻፕተር 3 ቻፕተር 4 እያለ ይቀጥላል ማለት ነው። በዚህ ቻፕተር ስር ሊኖሩ የሚችሉ ትምህርቶች ሌሰን 1 ሌሰን 2 ሌሰን 3 እያለ ትምህርት 1 ትምህርት 2 ትምህርት 3 እያለ ይቀጥላል ማለት ነው። ስለዚህ በዚህ አይነት መንገድ ትምህርቶቹን ወደ ኋላ ብናገኛቸው ወደፊት ብናገኛቸው የተዘበራረቀ ቢሆን በእነዚህ ቁጥሮች አይደንቲፋይ እንድናደርግ ለማስቀመጥ ሞክር ያለሁኝ። ሌላው ያው ይህ ትምህርት እንዳልነው ከመጀመሪያው ጀምሮ የግድ ፕራክቲስ የሚያስፈልገው ነገር ነው። ባለፈውም ከኛ ቁሳቁሶች የሚያስፈልገው ምንድን ነው ብለን ነበር። እነዚህ መጽሐፍ፣ ማስታወሻ ደብተር፣ ከእንደገና ደግሞ አጠቃላይ ሴክሬት የስቴሽነሪ ማቴሪያል የጽህፈት መሳሪያ እንትኖች ያስፈልጉናል በአቅማችን ማለት ነው። ከእንደገና ያው ኮምፒውተር ደግሞ ቢኖረን ጥሩ ነው። ምክንያቱም ነገ ከነገ ወዲያ ፕራክቲስ ስንጀምር የግድ ወደዛ ላይ መግባት አለብን እና ይህን ኮምፒውተር ቢኖረን ይመከራል። ስለዚህ ይህን ካልኩኝ በኋላ ቀጥታ ወደ ዛሬ ስለያዝኩትኝ የመጀመሪያው ትምህርት ይገባለሁኝ። ከዛ በፊት ግን ያው ሁላችንም አሁን ላይ የምናውቀው ጉዳይ አለ፣ የሀገራችን ጉዳይ። ያው ሰላም ከሌለ ምንም ነገር ከባድ ነው እና ሁላችንም አደራ ምለው እባካችሁ በያለንበት ዱዓ እናድርግ። ስጁድ ላይ የአላህ እንበል። እኛን የፈለገውን ልብ እንደፈለገ መቀያየር የሚችለው አላህ የሀገራችንንም ህዝቦችን ፖለቲከኛዎችንም ልባቸውን አራርቶ ወደ ሰላም የሚሰምሩበት መንገድ እና ሀገራችን ሰላም የሆንበትን ሚንስ ሁላችንም ዱዓ እንድናደርግ ለማስታወስ እሞክራለሁ እና አደራ ላለሁኝ። ከዛ መቀጠል እንግዲህ ይህ ትምህርት ፕራክቲስ የሚፈልግ ነው፣ ወይም ደግሞ ተርኪዝ ወይም ደግሞ አቴንሽን መስጠት የሚያስፈልግ ነው፣ ልክ እንደ ማንኛውም ትምህርቶች ማለት ነው። ስለዚህ እንደ ማንኛውም ሶሻል ሚዲያ ዝም ብለን አዳምጠን እንደዚህ የሆነ ነገር ይዘን ዞሮ የምንለው ነገር አይደለም፣ እውነታውን ስናገር ማለት ነው። ስለዚህ በኮምፒውተር ትምህርት በዚህ በአይቲ ኢንፎርሜሽን ቴክኖሎጂ ዙሪያ ማዳመጥ ብቻ የሚፈልገውን መረጃ ማግኘት አይቻልም፣ በማዳመጥ ብቻ። ለምን? የእጅና የአእምሮ ወይም ደግሞ የእቃው ኢንተራክሽን ነው። የኮምፒውተሩ፣ የኪቦርዱ፣ የማውዙ፣ የእንትን ጽሁፎቹ፣ የእጃችን፣ የአእምሯችን፣ የእውቀታችን፣ የሶስቱ በአንድ ላይ መጣመር የሆነ እውቀት ያስይዘናል እንጂ በማዳመጥ ብቻ ምንም የሚፈጠር ነገር ሊኖር ስለማይችል በተቻለ መጠን ማስታወሻዎችን መያዝ ግልጽ ነው። ማስታወሻ ደብተራችን ላይ እንጻፈው። ኢቨን በኮምፒውተር ላይ ሳይሆን ስንማራት ማስታወሻ ስንጽፍ በእጃችን በወረቀት ብንጽፈው በጣም በጣም የሚመከር ነው። ወደ ፕራክቲስም ስንገባ ደግሞ ልምድ ማድረግ
ልምድ ማድረግ አንድ የሰራነው ነገር ደጋግመን እንደዚህ ከሰራነው at least የሆነ ነገር ይዘን እናሳለን በዚህ ጋር ምን ይዛቸው ትምርቶች ወደ ሌላ ነገር ወደ ሌላ ከፍ ላለ ወደ ሌላ ትምርት ራሳች አፕግሬድ ለማድረግ ያስችላል ብዬ ገምታለሁ እንጂ ዝም ብለን የሆነ ነገር ሲተላለፍ አዳምጦ ቆሞ ካለ አዳምጦ እንደዚህ ሰምቶ ዞር ካለ ምናምን ያው ነው ዞር ዞር ስንል ዞር ይላል ማለት ስለዚህ የነገር ኢንሻአላህ አቴንሽን ሰጣዋለን ብዬ ተስፋ አደርጋለሁ እስኪ ዛሬ ቀጥታ የምገባው ነገር ምንድነው ወደ ኮምፒውተር ምንድነው what's computer የሚለው ነገር ነው በነገራችን ላይ ይሄ መጀመሪያ ሌቭል ስለሆነ ለአብዛኞቻችን ዳይሬክትሊም ኢንዳይሬክትሊም ልንመልሰው ምንችለውን ጥያቄ ነው ያስባለሁ ግን የግድ መጀመር ስላለብንና ስለዚህም ነገር ክሊር የሆነ አይዲያ ይዘን መጀመር ስላለብን ከዛ ላይ አንድናለን ስለዚህ ኮምፒውተር ማለት ምን ማለት ነው እንግዲህ በዚህ ለኮምፒውተር ላይፍ ላይ በጣም ብዙ ታሪኮች አሉ ግን እኛ አሁን ያሁላ ታሪክ ያሁላ ዝርዝር ሁኔታዎች አይደለም ዋናው ነገር ምንድነው አንድ ጀማሪ ተማሪ ኮምፒውተር ሲባል ምንድነው ማሰብ መቻል ያለበት የሚሉት በ 1 2 3 4 ይያልኩኝ ለማስቀመጥ ሞክራለሁ አንደኛ ይህ ኮምፒውተር ሲባል የሚያሰላ ማሽን ነው የሚያሰላ መሳሪያ ነው የቀጥታ ትርጉሙ ነው ግዙ የሚያሰላ ምትለውን አስምሩልኝና ወደፊት በሰፊው እንመጣባታለን ወይም ደግሞ ማስላት ስንል ምንድነው አማርኛው እንግዲህ ስተሩ ማስላት ነው የሚለው ሜቢ ፕሮግራም መደረግ ሊሆን ይችላል መረጃዎችን መቀበል መረጃዎችን ማስቀመጥ እንደዚህም ደግሞ የተሰራውን ስራ ማሳየት ብቻ ብዙ ነገሮችን ማስላት የሚለው ነገር አሁን እዚህ ጋር ዲፋይን አድርጌ አልገልጸውም ኢንስቴድ keep your mind በአይምሯችን ልንይዝ የሚያስፈልገው ነገር ምንድነው ኮምፒውተር ሲባል የሆነ ነገር አለ ያንን ነገር ማስላት የሚችል መሳሪያ ነው ወይም ማሽን ነው ብለን እንቆማለን then ቀጣይ ደግሞ ወደ ሌሎች እንትኖችን አድና አድርጋለን ማለት ነው ስለዚህ at this level እቺን ይዘን እንቀጥላለን ሁለተኛ እንግሊዝኛው computer is an electronic device that manipulates information or data information or data እዚህ ጋር manipulates ምትላለች እቺንም ቃል ያዟትን ብላችሁ እንዳል manipulates የሚል ነገር አለ ይሄ እንግሊዝኛው definition ነው ያው ጎን ለጎን ትንሽ ቮካብለሪዎችንም ቃላቶችንም አድ ያደርገን ማለት ስላለበት electronic device ነው ልክ እንደነ ስልክ እንደነ ምናምን በኤሌክትሮኒክ ሊሰሩ እንደሚችሉ ቃዎች ማለት ነው ግን manipulates የሚል ነገር ይጨመርበታል እዚህ ጋር the ability to store retrieve process data አሁንም ከላይ ጋር የተቀሰማቸው ነገራቶች አሉ ምን ማለት ሊያስቀምጥልን የሚችልበት ሚንስ ካለ በምን የሆነ ነገር በምንፈልግበት ሰዓት ያስቀምጥነው ነገር በሆነ ሰዓት ላይ ማውጣት የምንችልበት ሚንስ ካለ እኛ በምንፈልገው ነገር ደግሞ ፕሮሰስ ማድረግ ወይም ደግሞ ማስላት የምንችልበት ሚንስ ካለ አሁንም ይህ ማሽን ይህ ኤሌክትሮኒክ ዲቫይስ የኮምፒውተር ጸባይ አለው ሚለውን ልንይዝ እንችላለን ይሳደ ስለዚህ እስካሁን ሁለት ዲፊኒሽን አየን አንደኛ ኮምፒውተር ምንድነው ሊያሰል ማስላት የሚችል ማሽን ነው ሚለው ይዘናል ሁለተኛ ደግሞ ማኒፑሌትስ ኦልሞስት የተቀራረበ ዲፊኒሽኖች ናቸው ኦኬ ሶስተኛው ኮምፒውተር በኤሌክትሪክ ሊሰራ የሚችል መገልገያ ማሽን ነው it's obvious እንደ ኮምፒውተር ነው መብራት ኖራ አልኖረ ምናምን ባል ነገር የለም ልክ እንደ ማንኛውም ኤሌክትሮኒክ ዲቫይሶች it needs a power የሚፈልግ ማሽን ነው ስለዚህ power የሚፈልግ ከሆነ ያለ power ወይ ነው ያለ ኤሌክትሪክ አይሰራም ማለት ነው ይሄ ዳይሬክትሊም ኢንዳይሬክትሊም ማለት ይችላል ችግር የለብንም እኛ ወይ ዳይሬክትሊ የተያለ ወይ ደግሞ ስቶርድ ከሆነ power ነው by any means በማንኛውም ሁኔታ power ሊኖረው ይገባል ስለዚህ እነዚህ ነገራቶችን እንደ 3 4 ይሄኛው ሁለት መርጅን አድርገን እንይዘው እንቻለን ግን በtrue force እንኳን እንደጠየቅ በኮምፒውተር አንድ ኮምፒውተር ያለ ኤሌክትሪክም ሊሰራ ይችላል
ብንባል ኖ እዚሁ ጋር ነው ኖ ብለን እናስገባው። ለምን? ትንሽ ኤሌክትሮኒክ ማሽን ነው፣ ፓወር ያስፈልጋል። ሌላው እንደው እንደ ኮምፒውተር ምናምን ሲባል በጣም ኮር የሆኑ ፖይንቶች አሉ። እነዚህን ብቻ ሃይላይት አድርጌ ለማቆም እፈልጋለሁ። ምንድን ነው? አንደኛ ትዕዛዝን የሚቀበል ማሽን መሆን መቻል አለበት። ከሰው ሊሆን ይችላል፣ ከሌላ ማሽን ሊሆን ይችላል፣ ግልጽ ነው፣ ከሌላ ኮምፒውተር ሊሆን ይችላል፣ ዋትኤቨር። ትዕዛዝን ሊቀበል የሚችል መሆን መቻል አለበት። ትዕዛዝን የማይቀበል ከሆነ አሁንም ሌላ ፖይንት ነው። ስለዚህ እዚች ጋራ ኢንፑት የሚባል ነገር አለ። ጀስት ዝም ብለን እነዚህ እንግሊዝኛ ቃሎችን ያዛርጓቸውና ወደፊት በደንብ ዲስከስ እናደርግ። ይኸው ግልጽ ይሆናል ብዬ ተስፋ አደርጋለሁ። ስለዚህ በአጭሩ እዚህ ጋር ትዕዛዝን ሊቀበል የሚችል አንደኛ ነጥብ። ሁለተኛ ነጥብ ከላይ የመጀመሪያ ዲፊኒሽን ሊያሰላ የሚችል መሆን መቻል አለበት። ሊያሰላ የሚችል ወይም ደግሞ ማኒፕሌት ያለው ነገር አለ። እኛ በፈለግ ነው ከላይ ትዕዛዝ በትዕዛዙ መሰረት የተቀበለውን መረጃ የተቀበለውን ዳታ ምን ሊያደርግ የሚችል ሊያሰላ የሚችል ፕሮሰስ ይለዋል። እንግሊዝኛ ቃሉ ፕሮሰስ ይለዋል። ፕሮሰስ ሊያደርግ የሚችል ማለት ነው። ኦኬ። ከዛ ይህ ፕሮሰስ የተደረገው የተሰላውን ስሌት ሊያሳይ የሚችል አሁንም ሊያሳይ የሚችለው ምንድነው? በትዕዛዙ መሰረት ይሄን እነዚህን ነገራቶች እንደዚህ አድርጋ ስራቸው ግልጽ ነው። ከዛ በኋላስ በእንደዚህ አይነት መንገድ ደግሞ የተሰሉትን መልስ ስጥ። በምን አይነት መንገድ? አሁንም ዲስፕሌይ የሚባል ነገር አለ። ዲስፕሌይ ወይም አውትፑት የሚባል ነገር አለ። በዛ ነገር ላይ አሳያቸው። አሁንም እነዚህን እንግሊዝኛ ቃላቶችን ጀስት ያዙልኝ ብቻ እለፉ፣ ዝም ብላችሁ ማስታወሻ ያዟቸውና እለፉ። በዋናነት ግን ሊያሳይ የሚችል መሆን መቻል አለበት። አውትፑትም በለው ዲስፕሌይም በለው ይሆን የተሰራ የተሰላን ነገር ልናይበት ሊያሳየን የሚችል መሆን መቻል አለበት። ሌላው ለወደፊት ሊያስቀምጥ የሚችል አቅም ሊኖረው ይገባል። ወይም ደግሞ ስቶር ይለዋል፣ ስቶሬጅ ይሉታል በእንግሊዝኛ። ትዕዛዝ ተቀበለ፣ ያንን ትዕዛዝ አሰላው። በምን? በትዕዛዙ መሰረት ሊያሳየን ነው። ዲስፕሌይ ሊሰጠን ነው። በምን? በትዕዛዙ መሰረት ግልጽ ነው። አሁንም ለወደፊት ሊያስቀምጠው ነው። ማስቀመጥ የሚችል ሊሆን ነው። በምን? በትዕዛዙ መሰረት። ስለዚህ እነዚህ ነገራቶች፣ እነዚህ አራት ፖይንቶች አንዱ ከሌላኛው ጋራ ኢንቴግሬት የሆኑ ናቸው፣ የተገናኙ ናቸው። ስለዚህ በአጭሩ በዛሬው ትምህርታችን አንድ ኮምፒውተር ብለን የምናስበው ነገር ግዑዝ አካል ነው አይደለም፣ ምን አይነት ነገር ነው፣ ምን አይነት ነገር አይደለም፣ ከእንደገና ደግሞ ኤሌክትሪክ ፓወር ይፈልጋል አይፈልግም፣ ኢንፑት ይቀበላል አይቀበልም የሚሉት ነገራቶች እስከዛሬ የነበር ነገር አለ። ዳይሬክትሪ እንዳልኳችሁ ማለት ነው። እና እነሱን ነገራቶች በተቻለ መጠን ሰብሰብ እናደርጋቸዋለን። ስለዚህ ማንኛውም ኮምፒውተር ትንሽ ሊሆን ይችላል፣ ትልቅ ሊሆን ይችላል፣ እነዚህን ነገራቶች በቀጥታም ሆነ በተዘዋዋሪ መስራት ሲችል ይህ ማሽን ይሄ እቃ የኮምፒውተር ፊውቸር አለው ብለን ምን ልናደርግ እንችላለን? ከኮምፒውተር ተራዎች ልናስቀምጠው እንችላለን። ግልጽ አይደል? ስለዚህ ዝም ብሎ የሆነ ማሽን ብቻ ስለመጣ ብቻ ለምሳሌ ይህ እዚህ ጋራ አንድ ኮምፒውተር አስቀምጠናል። እዚህ ጋ የተወሰኑ እቃዎች ኦኬ። አንድ ቲቪ ማሽን ቢኖረኝ እዚህ ጋ ቲቪ ቴሌቪዥን ዲስፕሌይ ያለው ማለት ነው። ወይም ደግሞ 56 ኢንች ሊሆን ይችላል። ትልቅ ስክሪን አመጣሁና ያንን 56 ኢንች የሆነ ስክሪን ቴሌቪዥን ነው ወይስ አይደለም ብለን ለማለት ኮምፒውተር ነው ወይስ አይደለም ብለን ለማለት ለመፈተሽ ምን እንደምንጠቀምበት እነዚህ ነገራቶች ጋር ሮቴት እናደርጋለን።
ግልጽ ነው እነዚህ ነገራቶች ከቱም የግድ እንደዚህ ለብቻው የቆመ ለብቻው የቆመ ሲስተም ዩኒት ላይ ያስፈልግ ይችላል እዚህ ጋር ይወጣ እንትን ላይ ያስፈልግ ይችላል ኪቦርድ ላይ ያስፈልግ ይችላል ሴፓሬቶን ማውዝ ላይ ያስፈልግ ይችላል ግልጽ ነው እንደዚህ አንድ 56 የሆነ ኢንች ነው ምን አይ ፍለፍ ስናየው እንትን ነው ትልቅ ስክሪን ነው ግን ያ ነገር ኮምፒውተር ፊውቸር አለው ወይስ ኖርማል ስክሪን ብቻ ነው የሚለው ነገር ነው አይደለም ለማለት እነዚህን ፊቸሮችን እነዚህን ጸባዮች ምን ማድረግ መቻል አለበት በቀጥታም ሆነ በተዘዋዋሪ መንካት መቻል አለበት ኦኬ ትዛዝ ይቀበላል ወይስ አይቀበልም ያሰላል ወይስ ያሰላም ፕሮሰስ ያደርጋል ወይስ ያደርጋል ሊያሳይ የሚችል ፊውቸር አለው ወይስ የለው ለወደፊትስ ማስቀመጥ ይችላል ወይስ ማስቀመጥ አይችልም የሚሉት ነገራቶች ኮንሲደር ያደርጋል በእነዚህስ ማለፍ የሚችል ከሆነ ኦኬ ዚስ ፓርት ኦፍ አ ኮምፒውተር ግጥ ነው የኮምፒውተር አይነት ነው ብለን ልንል እንችላለን ካልሆነስ ኖ ኖ ይሄኛው ኢትስ አናዘር ይሄ ሌላ ማሽን ነው ኮምፒውተር የሚባል ሳይሆን ሌላ ኤሌክትሮኒክ ዲቫይስ ነው ብለን ዲፋይን ልናደርግና ልንወስን እንችላለን የሚል ነው ጥቅልል ባለመልኩ የዛሬው ትምህርቴ እዚህ ላይ ያጠቃልላል ኦልሞስት ሃዲ አይገባይ ነው ስለዚህ ጥቅልል ባለመልኩ እስከዛሬ ያለን አለ ስለ ኮምፒውተር ያለን መረጃ ኮምፒውተር እንደዚህ ነው እንደዚህ ምን ነገር አለ እስኪ እነዛን ለራሳችን የቤት ስራ ምን ይዘው አሁን በተማርናቸው በሶስት በእነዚህ ነጥቦች ላይ ፈተሽ እናድርግ እንደዚህ እስከዛሬ እንደዚህ ነበር ማቀው እንደዚህ በነገራችን ጨረሰ ማለት አይደለም የኮምፒውተር ዲፊኒሽኑ ገና ይቀጥላል ቢያንስ ቀጣዩም ሴሽናችን ስለዚህ ዲፊኒሽን ነው የሚሆነው እና ብዙ ምን ይሰራል ምን አይሰራም እስከ ምን ድረስ ነው የሚሉት ነገር ብዙ ምን ጨምራቸው ነገራቶች አሉ ግን ባሁን ለዛሬው ዛሬ በተማርና ትምህርት ብቻ አንድ ኮምፒውተር እስከዛሬ የነበረን አመለካከት አለ የነበረን ሐሳብ ያለ ያን ሐሳባችንን በእነዚህ ፖይንቶች በአራቱ ነጥቦች በዲፊኒሽኑ 1 2 3 4 እንደገና በእነዚህ ነጥቦች ላይ እናስቀምጠውና ያለንን እውቀት እንሰብሰብ እናደርገው ያ ለቀጣይ ለሰናችን ኢንሻአላ ኢንፑት ይሆናል ኢንሻአላ ብዬ ተስፋ አድርጋለሁኝ ለዛሬ ያለኝ ትምህርት ይሄንን ይመስላል ለሚቀጥለው በኮምፒውተር መታገዝ ይሰሩ የሚሰሩ ስራዎች በጥቂቱ ለማየት እንሞክራለን አላህ አለም ወሰለላሁ ዐለ ነቢና መሐመድ